የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምን አመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናችሁ ታየነኝ። የሀገር በቀል ኢኮኖሚ ማሻሻያው የውጭ ዕዳን በመቀነስና የውጭ ምንዛሬ ግኝትን በማሳደግ የተሻለ ውጤት እየታየበት መሆኑ ተጠቆመ። በገንዘብ አቅርቦቱም ለግሉ ዘርፍ የተሰጠው ትኩረት በሀገሪቱ ኢኮኖሚ እድገት ላይ አዎንታዊ ለውጥ እያሳየ ነው ተብሏል። አስማራ ብርሃን። በኢትዮጵያ ባለፉት 3 አመታት በኢኮኖሚው ላይ የተካሄዱት ማሻሻያዎች ባመጡት ለውጥ እንዲሁም በዋጋ ግሽበት በብድር ጫናና በ10 አመቱ የልማት እቅድ ላይ በኢቲቪ ወቅታዊ ዝግጅት ውይይት ተደርጓል። በውይይቱ ላይ የገንዘብ ሚኒስትር ዴታው ዶክተር ኢዮብ ተካልኝ በዋጋ ግሽበት ላይ መንግስት የወሰዳቸው እርምጃዎች ችግሩ ወደ ተባባሰ ደረጃ እንዳይሄድ ጉልህ ሚና ተጫውተዋል ብለዋል። የገንዘብ አቅርቦት መንግስት ኢኮኖሚስት የሚረጨው ገንዘብ የዋጋ ግሽበት እንዳያበዛ መንግስት ወደ ኢኮኖሚ ውስጥ የሚገባውን የገንዘብ መጠን በደንብ ያዝ የማድረግ ስራ እየሰራ ነው። እነዚህ ይሰማል። ለምሳሌ ፕሮጀክቶች ረ ገንዘብ አጣን፣ ገንዘብ ሚኒስቴር አለቀቀም እያሉ ሲመሩ ይሰማል። ይሄ አሁን በአንድ በኩል እንደ ጥያቄ ነሳል፣ በሌላ በኩል ግን የዋጋ ግሽበቱን እንዳያባብሰው የሚደረግ የፖሊሲ እርምጃ ነው ማለት ነው። እንደ የንግድ ስርዓታችን ችግር ደግሞ አላስፈላጊ የሆኑ የዋጋ ንረቶች በዚህ ሀገር ውስጥ ደግሞ ይስተዋላሉ። አሁን ባልኩ ምክንያቶች የማትገልጻቸው ምንም አይነት ይሄ ነው የምትለው ትልቅ እጥረት ሳይፈጠር ገበያ ላይ ባለ አሻጥር ምክንያት በጣም ዋጋቸው የሚጨምሩ ምርቶች ደግሞ አሉ። ሶ የወሰድነው አጠቃላይ አቅጣጫ ምንድን ነው? እነዚህን በየፈርጁ ለይቶ ለሁሉም አግባብ የሆነ የፖሊሲ እርምጃ መውሰድ ነው። አሁን ሲሚንቶ ነገር ተመልከተ ያቆብ ጠቅላይ ሚኒስትር ባለፈው ሳይነሱ እንደነበረው በየትኛውም ሎጂ አዎ ከፍተኛ የሆነ ሲሚንቶ ፍላጎት አለ። ምርትና ምርታማነት ጨምሮም ቢሆን አጠቃላይ ኢኮኖሚ እንቅስቃሴ ስለጨመረ የፍላጎቱ ጨምሯል። እንደዛም ሆኖ በ290 ብር ከፋብሪካ የሚገዛ ሲሚንቶ 800 ብር የሚሸጥበት ምንም ምክንያት የለም። የንግድ ሻጥሮ ችግር ነው ማለት ነው። ይሄን አሁን ጠንከር ብለህ ታስተካክለው። ያው ሰሞኑን እንዳየኸው ምን ያክል ከግማሽ በላይ ወደ 400 ብር ሲወርድ ታየዋል። የሀገር በቀል የኢኮኖሚ ማሻሻያውን በሀገሪቱ ኢኮኖሚ ላይ አዎንታዊ ለውጦችን እያስመዘገበ መሆኑ ተገልጿል። የጠቅላይ ሚኒስትሩ የፖሊሲ አማካሪ አቶ ማሞ ምህረቱ የሀገር በቀል የኢኮኖሚ ማሻሻያው እዳን በመቀነስና የውጭ ምንዛሬ ግኝትን በማሳደግ ያመጣውን ለውጥ አብራርተዋል። 2010 ላይ የውጭ ብድር ከጂዲፒ ያለው ቁርኝት ወደ 37.6% ነበረ። አሁን በ2012 ደግሞ 26.8 ደርሷል። ስለዚህ በሶስት ዓመታት ውስጥ በ10% ቀንሷል ማለት ነው። ስለዚህ አንደኛው የማሻሻያ እርምጃው ስኬታማ ውጤታማ መሆኑን ማሳያ ይሄ ጉዳይ ነው ማለት ነው። ይህ ብቻ አይደለም። ወደፊት በምናደርገው ተጨማሪ ስራ የብድር ጫናው አሁን ካለበት ከፍተኛ የሆነ የብድር ስጋት በጥቂት ጊዜያት ውስጥ ወደ መካከለኛ መድረሱ የማይቀር ነው። ከዚህ በተጨማሪ ከሬሚተንስ የሚመጣው ከኢንቨስትመንት የሚመጣው ግኝትም ከፍ እያለ በሚሄዱ የውጭ ምንዛሬ ግኝታችን እየተስፋፋ ነው። ለምሳሌ ባለፉት 6 ወራት የዚህን ዓመት 6 ወራት አፈጻጸም በምንመለከትበት ጊዜ ወደ 9 ቢሊዮን ዩኤስ ዶላር የውጭ ምንዛሬ ግኝት ነበረ ማለት ነው። ይሄም ዋናው የማሻሻያው እርምጃ ስኬታማ መሆኑን የሚያሳይ ነው። የፕላንና ልማት ኮሚሽን ኮሚሽነር ዶክተር ፍጹም አሰፋ ኮሮና የዓለምን ኢኮኖሚ የተፈታተነ ባለበት ወቅት ኢትዮጵያ ቀድማ የወሰደቻቸው የአማራጭ መንገዶች ለኢኮኖሚ እድገቱ አስተዋጽኦ አድርጓል ብለዋል። በገንዘብ አቅርቦቱም ለግሉ ዘርፍ የተሰጠው ትኩረት የሀገሪቱ ኢኮኖሚ ባለፈው ዓመት በ6.1% እንዲያድግ ከፍተኛ ሚና ተጫውቷል ብለዋል። በፋይናንስ ዘርፉ የብድር አሎኬሽን ድሮ በመንግስት የልማት ድርጅቶች በከፍተኛ ሁኔታ ሲፈስ የነበረ ወደ ግሉ መሆኑ የግሉን ዘርፍ ኢንቨስትመንት በማነቃቃት የኢኮኖሚ እድገት ማለት ከኢንቨስትመንት ነው የሚመነጨው እና የግሉን ዘርፍ ኢንቨስትመንት በማነቃቃት ትልቅ ሚና ነበረው። በመንግስት ውስጥም የነበሩ መንግስትም ኢንቨስት እያደረገ ያላቸው በጣም ብዙ ፕሮጀክቶች አሉ። እነዛ ፕሮጀክቶች ውስጥ የነበሩ ብልሹ አሰራሮችን የመፈጸም አቅምን የመሳሰሉትን በማሻሻል የኢኮኖሚ እድገቱ ላይ ትልቅ ሚና እንዲጫወቱ አድርጓል። እንግዲህ እነዚህ በዋናነት ሊጠቀስ የሚችለው ለዚህ 6.1% እድገት የአገር በቀል ኢኮኖሚ ማሻሻያው ውጤታማነት ነው ብለን የምንወስደው። የተረጋጋ የማክሮ ኢኮኖሚን ለማስፈን ቀጣይነት ያለው የኢኮኖሚ እድገት ለማስመዝገብና የተሻለ የስራ እድል ለመፍጠር የተጀመሩ ማሻሻያዎች በ10 ዓመቱ የልማት እቅድ ተጠናክረው እንዲቀጥሉ ይደረጋል ተብሏል። ተመልካቾች የውይይቱ ሙሉ ክፍል ከ3 ሰዓት ዜና በኋላ ወደ እናንተ የሚደርስ ይሆናል። እንድትከታተሉን ጋብዛለን።
ኢትዮ ቴሌኮም ምስራቅ ሪጅን የ 4G LTE አድቫንስድ አገልግሎትን በይፋ አስጀመረ። የ4G LTE አድቫንስድ አገልግሎት በመስራቅ ሪጅን በሰባት ከተሞች ይፋ ተደርጓል። የማስጀመሪያ ስነ ስርዓቱም በጅግጅጋ ከተማ ነው የተካሄደው። ጅግጅጋ፣ ቆዴ፣ ፍቅ፣ ደጋሃቡር፣ ቀብሪ፣ በያ፣ ዋርዴርና ቀብሪ ዳር የLTE አድቫንስድ አገልግሎት የተጀመረባቸው ከተሞች ናቸው። ኢትዮ ቴሌኮም አስቸጋሪ መልካም ምድር ባለበት አካባቢ አገልግሎቱን ለመስራቅ ሪጅን ተደራሽ በማድረጉ ደስተኛ ነው ብሏል የኩባንያው ዋና ስራ አስፈጻሚ ወይዘሪት ፍሬው ታምሩ። የ4G LTE አገልግሎት ተደራሽ ለማድረግ የኩባንያው ሰራተኞች ላደረጉት አስተዋጽኦ ማመስግነዋል። በመስራቅ ሪጅን የኔትወርክ ሽፋንና አቅም ለማሳደግ የሚያስችሉ የኔትወርክ ማስፋፊያ ፕሮጀክቶችም በመከናወን ላይ እንደሚገኙ ወይዘሪት ፍሬው ገልጸዋል። ዘገባው የሪፖርተራችን ቴዎድሮስ ታደሰ ነው።